ደቡብ አፍሪካ መሄድ ለምን አስፈለገ? ያው እዚህ ትንሽ እንግዲህ ስራው ምናምን አንዳንድ ነገር አልስተካከል ሲል እንግዲህ የመጨረሻው ልጅ 2 አመቱ ነው። እነሱ እንግዲህ ትንሽ ከፍ ከፍ ያሉ ናቸው። ግን ያው ሄጄ መስራት አለብኝ አልኩኝ። እሺ ተነጋገርን፣ ወይ እኔ ወይ እሷ መሄድ እንዳለብን። እሺ በኋላ አንቺ ከምትሄጂ እኔ መሄድ አለብኝ፣ አንቺ ልጆቹን ይዘሽ ቁጭ በይ አልኳት። ሄድኩኝ እኔ በቃ ደቡብ አፍሪካ። ስትሄዱ የተሰደድከው የቤተሰብን ህይወት ለመቀየር ነው። የልጆችህን ስም ተነቅሰ ነበረ፣ መኝታ ቤቶች በእነሱ ፎቶ ተሽጎርጉሮ ነበር፣ እና ሁልጊዜ እነሱን እያሰብክ ነበረ የምትተጋው። እውነት ነው? በትክክል ሁልጊዜ ስወጣ በቃ እነሱን ያው እዚህ ላይ ሁሉ ስማቸው ነው ያለ አለ እዚህ።